ሰላም ሰላም የዚህ ዩቲዩብ ቻናል ተከታታዮች በዛሬው ዕለት ይዤላችሁ የምቀርበው እንዴት ግራፎችን በተለይ የተለያዩ ግራፎችን ለምሳሌ ሂስቶግራም ባር ቻርት ፓይ ቻርት የመሳሰሉትን ግራፎችን እንዴት አድርገን እንሰራለን የሚሉትን ነው ያው SPSSን በመጠቀም ማለት ነው ስለዚህ ዩቲዩብን ላይክ ሰብስክራይብ አድርጉል ስለዚህ በደንብ እስከመጨረሻው ተከታተሉ ምክንያቱም ግራፍ አንዱ የሪሰርቻችን ውጤት ነው በጥሩ ሁኔታ እናቀርብበት መንገድ ስለሆነ ግራፋችንን በደንብ ዲዛይን ማድረግ አለብን እንዴት እንጠቀማለን የሚለውን ማየት ያስፈልጋል በዋናነት ከዛ በፊት ባር ቻርት የሚባል አለ በተለይ ባር ቻርትን ለመጠቀም የምንጠቀመው ዳታ SPSS ላይ ላሳያችሁ ለምሳሌ ባር ቻርት ብዙ ጊዜ የምንጠቀመው ካታጎሪ ካለሆነ ዳታ ነው ለምሳሌ አንድ ይሄ ካስተመር ሳትስፋክሽን ላይ ተሰራ የተሞላ ዳታ ነው ስለዚህ ለምሳሌ ኤጁኬሽናል ስታተሳቸው ማወቅ ከፈለኩኝ ወይም ጀንደር ምን ያህል ጀንደር እንዳለ ማወቅ ከፈለኩኝ ኤጁኬሽናል ስታተስ ኦፍ ሬስፖንደንትን ማወቅ ከፈለኩኝ ቀጥታ ካታጎሪካል የሆነ ዳታ መጠቀም ከሆነ ፓይ ቻርትን እጠቀማለሁ ስለዚህ እስቲ ይሄኛውን ዳታ እኔ ስለዚህ ግራፎችን ለመስራት ዩዣሊ ከዚህ ጋር ሄደን ግራፍ የሚል አለ at the top of the menu bar ስለዚህ legacy dialog box የሚል አለ እዛ ውስጥ ብዙ የግራፍ አይነቶች አሉ bar አለ line አለ area አለ pie chart አለ ስለዚህ በዋናነት ዛሬ ማሳያችሁ pie chart histogram እና ባር ቻርትን ነው ሌላው ትንሽ ረዘም ስለሚልባችሁ ስካተር ፕሎትን በሌላ ጊዜ ያሳያችኋለሁ ስካተር ፕሎት ሌላ ጥቅም ስላለው ማለት ነው በተለይ ከኮሬሌሽን ጋር ተያይዞ ቴስት ማድረጊያዎች በተለይ የሊኒየር ሪግሬሽን አሳምፕሽኖችንም ቼክ ስለምናረግ አሁን ለጊዜው ፓይ ቻርትን ባጭር ቋንቋ እናያለን ማለት ነው ፓይ ቻርት ለምሳሌ group of cases ነው data in chart area ይላ define በአድርጉ ነው የሚለው ለምሳሌ gender define summary okay sorry educational okay simply pie chartin lemesrat pie chart on summary separate variable okay define ilal bezinyaw kemasayachu bezinyaw basayachu ishalal betelay analysis guide graph frequency table yemilon katta reset inadergaw ለምሳሌ educational background of respondent ካለ እዚ chart ጋር እንመጣለን chartን ሄደን bar chartን እንመርጣለን ወይ pie chartን እንመርጣለን እኛው ማየት የፈለግነው pie chartን ስለሆነ pie chart categorical data ነው የሚጠቀመው chart type ከሚለው ውስጥ pie chartን እንመረጥ frequency ነው የምንፈልገው ወይስ percentage ነው percentageን መምረጥ እንችላለን ከዛ okay ብለን መምረጥ እንችላለን አሁን ይሄ መጣ ማለት ነው ለምሳሌ educational ያው በቴብልም በእንተንም ስለመጣ ነው ለምሳሌ certificate ያላቸው ዲፕሎማ ያላቸው BA or BSc ያላቸው masters degree ያላቸው and missing data ያሳየኛል ስለዚህ 134 ይላል አሁን እንዲካደረግን educational aim ዋናው interest እዚህ ጋር ነው ስለሆነ ግራፉ ላይ ስለሆነ ስለዚህ ይሄንን ደብል ክሊክ እናደርጋለን ደብል ክሊክ እናደርገውና የተለያየ ቀለማትን መቀየር እንችላለን
እንትኖችን ማስቀመጥ እንችላለን። ለምሳሌ ፐርሰንቴጆቻቸውን ለምሳሌ ይሄን ሾው ዳታ ሌብል የሚለውን ክሊክ አድርጉት። ሾው ሌብል ይላል። አሁን ሁሉም ጋር ፐርሰንቴጁን ያሳያል። ካውንቱንም እንዲያሳየን እንፈልጋለን። በዚች ኢንሰርት በሉና አሁንም አፕላይ በሉት። እንደገና ቻርት ሳይዙን መቀነስ ከፈለጋችሁ እዚህ መጣችሁ አንደኛው ሄቱን ብቻ ስትቀንሱ ዊድዙንም ስለሚቀንስ ቀጥታ አፕላይ ማለት ይቻላል። ዳታ ኦኬ ፊል ኦኬ ብላችሁ እንውጣ። ባጭሩ ማለት ሳይዙን ቀነስን፣ ሌብሉን አወቅን ማለት ነው። ለምሳሌ ይሄ ፐርፕል የሆነው ወይን ጠጅ ምንድን ነው የሚባለው? ይሄኛው ማስተርስ ዲግሪ ያላቸው ናቸው። 11.28% ናቸው። ይሄ ሰማያዊው ሰርቲፊኬት ያላቸው ናቸው። አረንጓዴው ዲፕሎማ ያላቸው ናቸው። 48.7%ዎቹ ደግሞ ግሬይ ኦር ፈርስት ዲግሪ ያላቸው ናቸው። ስለዚህ ይሄንን ኮፒ አድርገን ለምሳሌ ይሄንን ከለር መቀየር ፈልጋለሁ ካላችሁ ደግሞ ለምሳሌ ከለሮችን መቀየር ከፈለጋችሁ ክሊክ እናደርጋለን እዚህ ጋር። ልክ ለምሳሌ ይሄን ግሬ ከለር መቀየር ከፈለኩኝ ቀጥታ ቀስ ብዬ ክሊክ ሳደርገው እዚህ ፕሪቪው ላይ ይመጣልኛል። ፕሪቪው ላይ እስከሚመጣልኝ ክሊክ ማድረግ አለብን። ያው አንዳንዴ ትንሽ በባህሪያቸው ያስቸግራሉ። አሁን ይሄ መጣ። እዚህ ላይ ፕሪቪው ላይ ከመጣ ለምሳሌ ሌላ ከለር እንዲሆንልኝ ከፈለግኩኝ ወይም ሪሴት ከለር ወይም አረ ቢጫ እንዲሆንልኝ ከፈለግኩኝ ቢጫውን መምረጥ እችላለሁ። ሪሴት ማለትም እችላለሁ። ፓተርን ለምሳሌ ምረጥ ልል እችላለሁ ወይ ፓተርን አድርግልኝ ልለውም እችላለሁ። እንዲህ እያረኩኝ ያው የተለያየ ዲዛይኖችን መቀያየር እንችላለን። ኦኬ፣ ስለዚህ እዚህ ጋር ከለሮችን መቀያየር ትችላላችሁ። ለምሳሌ ግሬውን ደግሞ ለመቀየር ክሊክ ማድረግ ነው። ክሎዝ። አሁን ደግሞ ይሄኛውን ክሊክ እናድርገው። አረንጓዴው መጣ። አረንጓዴውን ቀስ አርጋችሁ ክሊክ ስታደርጉት ራሱ ይመጣል። ለምሳሌ ቀይ እንዲሆን ፈልጋለሁ ካላችሁ አሁን ቦርደሩን ነው የመረጠልኝ። እዚህ ጋር ቦርደር ፊል የምትለዋን ነው መምረጥ ያለባችሁ። ቦርደር አልፈለኩም። እዚህ ጋር ያው እንደዚህ እያደረጋችሁ ቀስ እያላችሁ እዚህ ጋር የተጻፉ ኢንሰርት የታይትል ማድረግ ትችላላችሁ። ያው ታይትል አለው ግን እንደፈለጋችሁ እዚህ ጋር እየነካካችሁ መነካካትና እንትኖቹን መቀያየር ትችላላችሁ። ሃይድ ሌጀንዱን ማለት ይሄንን መቀየር ሃይድ እንዲያደርግላችሁ ከፈለጋችሁ ለምሳሌ ይጠፋል፣ ሌጀንዱን አውጣው፣ እንደዛ ማድረግ ትችላላችሁ። ግን ያው ሌጀንድ ያስፈልጋል ማለት ነው። ይሄንን ካረጋችሁ እንደገና ለምሳሌ መሰነጣጠቅ ከፈለጋችሁ እንደዚህ አንድ ማድረግ ከፈለጋችሁ ይሄንን ያያችሁ መቀያየር ትችላላችሁ ማለት ነው። ስለዚህ ግራፎችን በዚህ መልኩ መቀያየር እንችላለን ማለት ነው። በተለይ ፓይ ቻርትን ማለት ነው። ሳይዙን መቀነስ ትችላላችሁ። አንደኛው አሁንም ቀስ ብላችሁ ደብል ክሊክ ስታደርጉ ይመጣል። ችግር የለም ምንም። ኦኬ፣ ቻርት ሳይዝ የምትላለች እዚህ፣ ይሄንን በዚህ መቀነስ መጨማመር ትችላላችሁ፣ መቀያየር ትችላላችሁ። ካታጎሪ ይላል። ፊል ቦርደር ለምሳሌ ቦርደሩን
መቀየር ከፈለጋችሁ ቦርደሩን እንደዛ አርጋችሁ weight height reset የሚለውን መጠቀም ትችላላችሁ። ስለዚህ በዚህ መልኩ ግራፎችን ማሳመር እንችላለን። ፓይ ቻርትን በዚህ መንገድ እንጠቀማለን። ሌላው ሂስቶግራም ነው። ሂስቶግራም የሚባለው አለ። ሂስቶግራም ለመጠቀም ኮንቲኒስ የሆነ ዳታ ሊኖራችሁ ይገባል። ሂስቶግራም የሚያስፈልገው ምንድነው? በተለይ ኢኳል የሆነ ዲስትሪቢዩሽን አለ ወይ አመንግ ዘ ዳታ የሚለውን ለማወቅ ስትፈልጉ የምትጠቀሙበት ነው ሂስቶግራም ማለት። ስቴፖቹ ያው ይሄንን በደንብ ማየት ያስፈልጋችኋል። ግራፍ ከዛ ቫሪያብል ቦክስ አለ ዲስፕሌይ ኖርማል ከርቭ የሚለውን ታይትል ምናምን ነው። እስቲ ኤግዛምፕል ይደን እነዚህ እዚህ ጋር ለምሳሌ ምን አለ አናላይዝ ግራፍ እንላለን። ሌጋሲ ዲያሎግ ቦክስ አለ ሂስቶግራም ይል ታች ላይ እናገኛለን። ሂስቶግራምን ማለት ሴሌክት እናድርገን ያው ኮንቲኒስ የሆነ ዳታ ነው የሚያስፈልገው። በነገራችን ላይ ሂስቶግራም ለመስራት ኮንቲኒስ ዳታ ነው። ሲምፕሊ ለምሳሌ ይሄ ሳፕላይ ቼን ፐርፎርማንስ ነው። ሳፕላይ ቼን ፐርፎርማንስ ክሊክ እናደርጋለን። ዲስፕሌይ ኖርማል ከርቭ የሚለውን ታይትል መስጠት ከፈለጋችሁ ለምሳሌ ሳፕላይ ቼን ፐርፎርማንስ ኢን አይሶ ሰርቲፋይድ ኤንድ ነን አይሶ ሰርቲፋይድ ካምፓኒስ ማለት ነው። ማለት ታይትል መስጠት ትችላላችሁ። ቀጥታ እንደዚህ ያለ ዳታ ይሰጣችኋል። አሁን ይኸው ቅድም የጻፍነው ታይትል አለ ሰፕላይ ቼን ፐርፎርማንሱን ያሳየናል። ይሄ የሚነግረን ምንድን ነው? በአብዛኛው ዳታዎቹ ስካተርድ ያልሆኑ ስኪውድ ያልሆኑ ወደ አንድ ከኖርማል ከርቡ ያልወጣ መሆኑን እንድናቅ ነው። ስለዚህ አሁን በዚህ ግራፍ ላይ እንደምናየው ሁሉም ዳታዎች በምንለው መልኩ ከግራፉ ውጭ የወጣ የለም፣ ወይም አብዛኛው ዳታ ስኪውድ ኦር ቱ ዘ ሌፍት ኦር ቱ ዘ ራይት ኤስኪውነስ እና ኩርቶሲስ የምንላቸው ናቸው። ስለዚህ ይሄኛው ችግር አይታይበት። ስለዚህ ዳታዎቹ ኖርማል ናቸው ማለት ነው። ሁሉም ዳታ በዚህ ከርቭ ውስጥ ነው ያለ የሚለውን እንድናቅ ነው። ይሄንንም እንግዲህ ደብል ክሊክ አድርገን ኢዲት ማድረግ እንችላለን። ሌላው ባር ግራፍ ነው። ባር ግራፍ ምንድነው? ያው እዚህ ጋር ኢንተርፕሬቴሽን ሼፕ ኦፍ ሂስቶግራም ፕሮቫይድ ኢንፎርሜሽን አባውት ዘ ዲስትሪቢዩሽን ኦፍ ስኮርስ ኦን ዘ ኮንቲኒስ ቫሪያብል ይላል። እንግዲህ ዲስትሪቢዩሽን ነው ኖርማል ስለመሆኑ ነው። ዳታዎቹ ኖርማሊ ዲስትሪቢዩትድ ስለመሆናቸው፣ ኮንቲኒስ ዳታ ግን መሆን አለበት። ሁልጊዜ ሂስቶግራምን ስትጠቀሙ ኮንቲኒስ እንጂ ካታጎሪካል ዳታ መጠቀም አይቻልም። ሌላው ባር ግራፍ ነው። ባር ግራፍ እንግዲህ ሲምፕልም ኮምፕሌክስም ነው። ግን በዋናነት ምን ያስፈልጋል? ዋን ካታጎሪካል እና ዋን ኮንቲኒስ ቫሪያብል ያስፈልገናል። ዋን ካታጎሪ እና ዋን ኮንቲኒስ ቫሪያብል ያስፈልገናል። እንግዲህ ባር ግራፍ የሚያገለግለን ምን ስንፈልግ ነው? በዋናነት ለምሳሌ ግራፍ ስትኒድ ሌጋሲ ባር ግራፍ አለ እዚህ ጋር ክላስተር የሚል አለ። ክላስተርድ የሚለውን ነው ዲፎልቱን ተጠቀሙ። ዲፋይን እዚህ ጋር
other statistics በሚለው ስር continuous የሆነ data ያስፈልገናል። Continuous የሆነውን data እዚህ ውስጥ reset እንበለው። አዘርን ባርስ ሪፕሬዘንት ከሚለው ስር አዘር ስታስቲክስ የሚለው ስር ላይ ኮንቲኒስ ዳታ እናስገባ። ለምሳሌ በእኛ እንትን ሳፕላይ ቼን ፐርፎርማንስ ነው። እንግዲህ ሳፕላይ ቼን ፐርፎርማንሱን እንዴት አድርገን ነው በምን ካታጎሪ አንድ ካታጎሪ ሁለት ካታጎሪ እንፈልጋለን። ለምሳሌ ካታጎሪ አክሲሳችን ኤጁኬሽን ይሁን። ኤክስ አክሲሳችን ኤጁኬሽንን ሌሎቹ ግን ኮንቲኒስ እንትን ካታጎሪካል መሆን አለባቸው። ካታጎሪ አክሲስ ለምሳሌ ኤጁኬሽን አንደኛው በኤጁኬሽን ነው ካታጎሪው ኤክስ አክሲስ ላይ እንዲሆን ምንፈልገው ዲፋይንድ ባይ ሴክስ ኦር ጀንደር ማለት ነው። በሴክስ ዲፋይን አድርገለን እንለዋለን። ስለዚህ ባር ቻርቱ ባር ግራፉ ይሄንን አይነት ዳታ እንዲያመጣልናል። አሁን እዚህ ጋር እንደምናየው ባር ግራፉ ምን ይሰጠናል? በኤጁኬሽናል በትምህርት ደረጃቸው ለምሳሌ ሳፕላይ ቼን ፐርፎርማንስ የስራ አፈጻጸማቸው ፐርፎርማንሱን በጀንደር ነው የሚያሳየን። ምን አለ ጀንደር ከኤክስ ዋይ አክሲስ ላይ ነው እንትን ሶሪ ፐርፎርማንሱ ሳፕላይ ቼን ፐርፎርማንሱ ከአንድ ከዜሮ እስከ አምስት ነው። በሆሪዞንታሊ የተቀመጠው ኤጁኬሽናል እንትን ነው ሰርቲፋይድ የሆኑት ዲፕሎማ ሆልደሮች ቢኤ ዲግሪ ያላቸው ማስተርስ ዲግሪ ያላቸው ናቸው። ስለዚህ ይሄ አረንጓዴው ሴቶች ናቸው፣ ሰማያዊው ወንዶች ናቸው። አሁን እዚህ ጋር ምን ያሳየ ይሄን ክሊክ አድርገን ደብል ክሊክ ስናደርገው ያው ዳታዎችን ያሳየናል። ክሎዝ እንላለን። አሁን እዚህ ጋር የሚያሳየኝ ሚን ስኮር ቫልዩአቸውን ነው የሚያሳየን። ለምሳሌ ሰርቲፊኬት ያላቸው ሰዎች ፐርፎርማንሳቸው ሳፕላይ ቼን ፐርፎርማንሳቸው 3.5 እና 3.7 ወንዶች ሰማያዊ ወንዶች ናቸው። ሰማያዊ ሴቶች ሰርቲፊኬት ያላቸው 3.5 ሲያመጡ ወንዶች ሴቶች ደግሞ 3.77 አመጣዋል። ዲፕሎማ ያላቸው ደግሞ 2.8 ሲሆኑ ሴቶች ደግሞ 3.9 አመጣዋል። አሁንም ሴቶች እዚህ ጋር ይበልጣሉ። ቢኤ ዲግሪ ያላቸው ወንድና ሴቶች መሃል ወንዶች 3.5 ሲያመጡ ሴቶች 3.7 አመጣዋል። አሁንም ማስተርስ ዲግሪ ካላቸው ሴትና ወንዶች መሃል ወንዶች 3.49 ሲያመጡ ሴቶች አሁንም 4.39። እንግዲህ ኢንተርፕሪቴሽኑ ምንድነው? በሁሉም የትምህርት ደረጃዎች ሴቶች ሃይ ሳፕላይ ቼን ፐርፎርማንስ አሳይተዋል ማለት ነው በዚያ በነዛ ድርጅቶች ውስጥ ማለት ነው። ስለዚህ ይሄ የሚነግረን ምንድን ነው? ስቴፖቹ እነዚህ ናቸው። ማየት ትችላላችሁ በእንደዚህ መንገድ ደግማችሁ በማየት ልታገኙ ትችላላችሁ። ስለዚህ ኢንተርፕሪቴሽኑ ሃይ ፐርፎርማንሱ በ ግራፍ ሪፕሬዘንትድ አባሳጅ ዛ ፊሜልስ ሃድ ሃየር ፐርፎርማንስ ስኮር ዛን ሜልስ ማለት ነው። ወንዶቹ ሴቶቹ ከወንዶች በተሻለ የስራ አፈጻጸም በሳፕላይ ቼን ፐርፎርማንስ ላይ አላቸው እንደማለት ነው። ስለዚህ የዛሬ ዩቲዩባችን ይሄንን ይመስላል ባጭሩ። እንዳይረዝምባችሁ ነው ስካተር ፕሎትን እንዳልጨምር ያደረኩት። ስለዚህ ቪዲዮውን ላይክ፣ ሰብስክራይብ አድርጉልን፣ ሼር አድርጉልን። ታንክ ዩ ቬሪ ማች።